Tigray is facing mass starvation induced by the genocidal war taking place. 2.2 million children are starving to death. ፋሽስቱ አብይ አህመድ በትግራይ ህዝብ ላይ የከፈተው ጦርነት ተከትሎ የትግራይ ህዝብ ምን አይነት ሁኔታ ላይ ይገኛል? ይህ ጉዳይ የዓለም ማህበረሰብ ዋና መነጋገሪያ ርዕስ ሆኖ እየቀጠለ ነው። ታዋቂው የዓለም አቀፍ መገናኛ ብዙሃን አልጀዚራ ይህንን ጉዳይ ዋና አጀንዳው በማድረግ ሰፊ ሽፋን በመስጠት መዘገብንና መወያየቱን ከመቼው ጊዜ በበለጠ አጠናክሮ ቀጥሏል። አሁን ደግሞ አብይ አህመድ በትግራይ ህዝብ ላይ የከፈተውን ጦርነትና ህዝቡ ሰብአዊ እርዳታ እንዳያገኝ የሚያደርጋቸውን ሴራዎች አስመልክቶ ከተለያዩ አካላት ጋር ቆይታ በማድረግ ብቅ ብሏል። ከአልጀዚራ ጋር ቆይታ ያደረገችው የሰብአዊ መብት ተቆርቋሪና ማህበረሰብ አንቂ የሆነችው ማዓዛ ግዳይ የትግራይ ሰራዊት ወደ ተለያዩ የአማራና የአፋር አካባቢዎች ሊገባ ይቻለበት ዋና ምክንያት ህዝቡን ለማስተዳደር ሳይሆን በፋሽስቱ ቡድን ሁሉንም መንገዶች የተዘጋበት የትግራይ ህዝብ ሰብአዊ እርዳታ እንዲያገኝና ህልውናውን ለማረጋገጥ የሚያደርገውን ትግል እንቅፋት የሆኑትን ኃይሎች በመደምሰስ የትግራይ ህዝብ ዋስትና ለማረጋገጥ መሆኑን ትናገራለች። Tigrayan forces are not in Amhara because they want land or anything else. They're trying to የትግራይ ሰራዊት ወደ አማራ ክልል የገባው ለማስተዳደር ፍላጎት ስላለው አይደለም። ይልቁንስ ሁሉንም ነገር የተዘጋበት የትግራይ ህዝብን ህልውና ለማረጋገጥ ሲል ነው ወደ አማራ የገባው። የትግራይ ህዝብ ሰብአዊ እርዳታ እንዳያገኝ እንኳን አብይ አህመድ ሁሉንም መንገዶች ዝግ እንዲሆኑ አድርጓል። ስለዚህም ለዚህ መፍትሄ ለማግኘት ደግሞ የትግራይ ሰራዊት እንቅፋት የሆኑ ኃይሎችን ባሉበት ገብቶ ዋጋቸውን በመስጠት መፍትሄ ማግኘት ስላለበት ነው። እንደሚታወቀው ደግሞ የትግራይ ህዝብ ፈልጎ አይደለም ወደ ጦርነት የገባው። ሰላማዊ ሆነ ውይይትና ድርድር እንዲኖር የትግራይ መንግስት በተደጋጋሚ ጥሪ አቅርቧል። ይሁን እንጂ አብይ አህመድ ፍላጎት የለውም። አሁንም ምዕራባዊ ትግራይ በአማራ ተስፋፊ ኃይሎች እጅ ውስጥ ነው ያለው። የኢንተርናሽናል ክራይሲስ ግሩፕ ተንታኝ ዊሊያም ዴቪሰንም በዚህ ጉዳይ ይስማማል። የትግራይ ሰራዊት ወደ አማራና አፋር ክልሎች የገባው አፋጣኝ እርዳታ የሚሻን የትግራይ ህዝብ ከተጋረጠበት አደጋ ለማዳን ነው ሲልም ከአልጀዚራ ጋር ባደረገው ቆይታ ይገልጻል። Since the withdrawal of federal forces from most of Tigray in June የአብይ አህመድ ሰራዊት ሰኔ ላይ ከትግራይ እንዲወጣ ከተደረገ በኋላ የትግራይ ሰራዊት ተዋግቶ የተለያዩ የአማራና የአፋር አካባቢዎችን ተቆጣጥሯል። ይህ ሰራዊት እንደሚገልጸው ወደ እነዚህ አካባቢዎች የመግባቱን ዓላማ አንዱ ሁሉንም መንገዶች የተዘጋበትን የትግራይ ህዝብን ለማዳንና የተዘጉ መንገዶች ሁሉ እንዲከፈቱ በማድረግ አስቸኳይ የሆነ ሰብአዊ እርዳታ የሚሻን የትግራይ ህዝብን ይህ እርዳታ እንዲያገኝ ነው። On Tigray which is suffering a humanitarian emergency. ፋሽስቱ አብይ አህመድ እንደሚዘባርቀው ለትግራይ ህዝብ በማሰብ ሳይሆን ከትግራይ የወጣው በጀግናው የትግራይ ሰራዊት ሽንፈት ገጥሞት ነው ሊወጣ የቻለው ስትል የምትገልጸው ማዓዛ ግዳይ አሁንም የአብይ አህመድና የኤርትራ ወራሪ ሰራዊት በመዕራብና በመስራቅ ትግራይ ህዝብን ያሰቃዩና እየጨፈጨፉ ስለመሆናቸው አስረግጣ ትናገራለች። First of all, the Ethiopian government did not withdraw from Tigray. The Ethiopian forces were defeated by the Tigrayan forces. በመጀመሪያ ደረጃ ማወቅ ያለብን ነገር የአብይ አህመድ ሰራዊት ከትግራይ ሊወጣ የቻለው በጀግናው የትግራይ ሰራዊት ተሸንፎና ኪሳራን ተከናንቦ መሆኑ ነው። ቢሆንም ግን አሁንም የአብይ አህመድና ግብራበሮቹ ሰራዊቶች በመዕራባዊ ትግራይ ላይ ይገኛሉ። የኤርትራ ወራሪ ሰራዊቶችም በመስራቃዊ ትግራይ ሆነው በህዝብ ላይ የመግደል ሴቶችን የመድፈር የማሰቃየትና የተለያዩ ክፎች እየፈጸሙ ነው። Looting and murdering innocent people. የትግራይ ህዝብ በመድኃኒት እጦትና በተለያዩ የሰብአዊ እርዳታ እጥረቶች ምክንያት ለሞት እየተዳረገ ስለመሆኑም ነው ማዓዛ ግዳይ ከአልጀዚራ ጋር በነበራት ቆይታ የተናገረችው። People do not have any access to humanitarian aid. የትግራይ ህዝብ ምንም አይነት ሰብአዊ እርዳታ እያገኘ አይደለም። ህዝቡ ምንም አይነት መድኃኒት እያገኘ አይደለም። ሁሉም ነገር ተዘግቶበታል። በዚህ ምክንያትም ለሞት እየተዳረገ ነው። አብይ አህመድ ረሃብና ጥማት እንደ ጦር መሳሪያ ተጠቅሞ የትግራይ ህዝብ አንገት ለማስደፋት ለይተቀል ተንኮል የቆፈረ ነው። የዓለም ማህበረሰብ ወደ ትግራይ ህዝብ በቂ ሰብአዊ እርዳታ እንዳያደርስ እያደረገ መሆኑንም የአሜሪካ ውጭ ጉዳይ ሚኒስተር ቃል አቀባይ ኔድ ፕራይስ በአንድ መድረክ ተናግረዋል። From the beginning of the crisis in northern Ethiopia, the United States has called for a negotiated ይህ ጦርነት በትግራይ ላይ ከተከፈተ ጀምሮ አሜሪካ ጦርነቱ በሰላማዊ ውይይት እንዲቋጭ በርካታ ምኮራዎች አድርጋለች። በዚህ ጦርነት እየተሰቃየ ያለው ህዝብ ሰብአዊ እርዳታ ለማዳረስ ብንሞክርም በቂ የሆነ እርዳታ ማዳረስ አልቻልንም። ይህ እንዲሆን ያደረገው ደግሞ ኢትዮጵያ እየመራት ያለው ኃይል ነው። That access has been limited to but a trickle.